አንዳንዶች አልተወለደም ይላሉ፣ ሌሎች ተወልዷል ግን አልተሰቀለም ይላሉ፣ ሌሎች ደግሞ ተወልዷል ተሰቅሏል ግን አይመጣም ይላሉ። እኔ ግን እንዲህ ይላለሁ፣ ያሻ ነበርና ካፈር የነበረው ከመንፈስ ሊወለድ በጸጋ ሊሽረው ያን አስጨናቂ ሕግ ወደ ቀራንዮ እንደሚታረድ በግ በዝምታ ሊሄድ የተንቆጠቆጠ የክብር ዙፋኑን እንደምንም ቆጥሮ በግርግም ተገኝቷል። ኢየሱስ ተወልዷል፣ አምላክ ሆኖ ሳለ በሰውነት መንገድ ሰውን ሊያድን ወዷል። ተወልዷል ኢየሱስ፣ ያልሰማችሁ ስሙ፣ ላልሰማም አሰሙ። ኃጢአትን ሊያስወግድ እሱ ኃጢአት ሆኖ የተረገመ ሰው በሚገደልበት በመስቀል ላይ ውሎ በመቃብር አድርጎ ወደ ሲኦል ሊወርድ እሱ እርግማን ሆኖ እኛን እግዚአብሔር ጽድቅ በሞቱ ሊያደርግ በመስቀል ጠርቆ አሮጌው አዳምን ጠራርጎ አስወግዶ አዲሱን ሊያመጣ በሚያስደንቅ መንገድ የመጣው ኢየሱስ እሱ ብቸኛ ነው መታረቂያ መንገድ። ያልሰማችሁ ስሙ፣ ላልሰማም አሰሙ። ተወልዷል ኢየሱስ፣ ተሰቅሏል ኢየሱስ፣ ተነስቷል ኢየሱስ፣ ይመጣል ኢየሱስ።